አላሰብኩትም። እኔ እዛችሁ ደቃቃ ቤቴ ውስጥ ነው ኖሬ ስሞትም ከዛችሁ ውስጥ ሬሳዬ ተወጣለች ብዬ አሰብኩኝ እንጂ አላሰብኩትም። እሱ ባለቤቱ አሰበልኝ መጣልኝ። መድኃኔዓለም ክርስቶስ ቸሩ ባለወልድ እሱ ነው ያዘዘልኝ። እንኳን ደስ ያላችሁ። አዋሬን ረዘም ላለ ጊዜ አቀዋለሁ። ብዙ ጊዜ እዚሁ ቅርብ ሰፈር ነበርኩ፣ ሲግናል የሚባል አካባቢ። ቤተሰቦችም እዚህ አካባቢ ተነበሩኝ መጣ ነበር እና እናንተ ሁላችሁ ዛሬ እናቴ ቤት እንዳገኘች ቤተሰቤ ክብር እንዳገኘ ነው ማስበው። በጣም ደስ ብሎኛል። ስትጸልዩ እንዳላችሁት ኢትዮጵያ በጣም በጣም ድንቅ አገር ናት። ብንፋቀር ብንዋደድ ብንስማማ ብንተጋገዝ ድህነት ይጠፋ ይችላል። ችግር የሆነው አንዳንዱ እስኪ ምረጭበት አንዳንዱ የለት ዳቦ የሚያጣበት ሀገር መሆኑ ነው። እና ከተባበርን ይሄ ትንሹ ነው። ከዚህ የበለጠው ማድረግ እንችላለን። ሰው ማለፉ አይቀርም። ባለንበት ዘመን ተባብረን ሀገራችንንም ህዝባችንንም ቀይረን ብናልፍ ጥሩ ነው የሚሆነው። እኔ ቃል ምገባላችሁ ነገር አዋሬን እንዲሁ አንድ ባንድ እያልን እንቀይራለን። አዋሬን የደህንነት የችግር የጉስቁልና ምልክት መሆኗን ደረጃ በደረጃ ከህዝባችን ጋር ተባብረን እንቀይራለን። ሁልጊዜ እንደምናገረው አንድ መንግስት የራሱን ግቢ ካልቀየረ፣ የራሱን ጎረቤቶች ካልቀየረ ሀገር ይቀይራሉ ማሰብ አስቸጋሪ ነው። በቅርበት የሚያየውን ችግር በቅርበት የሚያየውን ጉስቁልና መቀየር ካልቻለ የማያየውን በርቀት ያለው ሊቀየር አይችልም። ሁሉም ሰው ከቤቱ ከሰፈሩ ከጎረቤቱ መጀመር አለበት። ለውጥ እንደሱ ሲሆን የጸና ያማረ የዘለቀ ይሆናል እና በዚያ መንፈስ ነው የምንሰራው። በሰራነው ሁሉ በጣም በጣም ደስተኞች ነን። ከዚህ በላይ በጣም በርካታ ጥሩ ጥሩ ዜና ለኢትዮጵያ አለ። ከፊታችን ኢትዮጵያ ደህንነቷን አራግፋ ችግሯን አራግፋ በሰላም በፍቅር የምትኖርበት ዘመን ይመጣል። ወንድም እህቶቻችን ልቦና ይገዛሉ። እኛ አንድ እንዳንሆን ሰላም እንዳንሆን የሚፈልጉ ኃይሎች ሁሌ ያባሉናል። ግን ብንስማማ ብንተጋገዝ አብረን ብንቆም ሀገራችን ትቀየራለች እና በእናንተ ቤት የሆነው በብዙዎች ይሁን፣ የእናንተ ደስታ በብዙዎች ተካፈለ ይሁን። በጣም ነው የማመሰግነው። መልካም ጊዜ እመኝላችኋለሁ።